የሚኒስትሮች ምክር ቤት ከሰሞኑ ህወሓትንና ሸኔ የተሰኙ ቡድኖችን በሽብርተኝነት ድርጅት እንዲፈረጁም የውሳኔ ሀሳብ አቅርቧል። ይህንን ተከትሎም የህዝብ ተወካዮች ምክር ቤት ቡድኖቹ በሽብርተኝነት ድርጅት እንዲሰየሙ የቀረበውን የውሳኔ ሀሳብ ለመቃወም የሚያስችል ማስረጃ ካላቸው በ48 ሰዓት ውስጥ እንዲያቀርቡ ጥሪ አቅርቦላቸዋል። በዚህ ጉዳይ ላይ ከኢቲቪ ጋር ቆይታ ያደረጉት የህግ ባለሙያ አቶ ጳውሎስ ተሰማም የሽብር ወንጀልን ለመከላከልናም ለመቆጣጠር የወጣው አዋጅ ቁጥር 1176 ዝባር 2012 እንደሚፈቅድ ገልጿል። የህዝብ ተወካዩ ምክር ቤት የተሰጠው በዚህ በአዋጁ የተሰጠው ስልጣን ወይም ኃላፊነት በሽብር እንዲፈረጅ የቀረበለት ስም ወይም ድርጅት የመከላከል መብት አለው። የመከላከል መብቱን እንዲያቀርብ የህዝብ ተወካዩ ምክር ቤት ተደራሽነት ባለው የመገናኛ ብዙሃን ጊዜ ገደብ አበጅቶ አናውንስ ያደርጋል። ሽብር እንዲፈረጅ ወይም ደግሞ እንዲሰየም አቤቱታ የቀረበበት ድርጅት መከላከያ ማስረጃ ካለው በዚህ ጊዜ ውስጥ ይዞ ይቀርባል ማለት ነው። ካልቀረበ የህዝብ ተወካዩ ምክር ቤት የሚኒስትሮች ምክር ቤት ያቀረበውን የውሳኔ ሀሳብ ላይ ተወያይቶ ውሳኔ ነው የሚያጸድቀው። ይሄ ውሳኔው ምንድን ነው የሚሆነው? ከተሰብሳቢዎቹ 2/3 አብላጫ ድምፅ ካገኘ ይጸድቃል ማለት ነው። የሚኒስትሮች ምክር ቤት ያቀረበው የውሳኔ ሀሳብ ይፈረጃሉ፣ ድርጅቱ ተፈርጀው ይጸድቃል ማለት ነው። የሚኒስትሮች ምክር ቤት ያሳለፈው የውሳኔ ሀሳብ ከመዘግየቱ በስተቀር ተገቢ መሆኑን የህግ ባለሙያው ይናገራሉ። የውሳኔ ሀሳቡ እንደውም ዘግይቷል ነው የሚባለው። ይሄ በሽብርተኝነት እንዲፈረጅ እነዚህ ድርጅቶች በተለያዩ የህብረተሰብ ክፍል ከዛም ባለፈ በህዝብ ተወካዮች ምክር ቤት ስብሰባዎች ሁሉ ሲነሳ የነበረ ነው። አሁን ለህዝብ ተወካዮች መቅረቡ እንደውም ብዙ ጉዳቶች ከደረሱ በኋላ የቀረበ ነው የምንለው የህወሓትና የሸኔ በሚል ነው ለዚህ ተወካይ ምክር ቤት የቀረበው ስያሜ እንዲያገኝ። በሰው ህይወት ላይ አካል ደርሷል፣ አሁንም እየደረሰ ነው ያለው። በሰው ህይወት ላይም አደጋ ደርሷል፣ ሞት አደጋ ደርሷል፣ አሁንም እየደረሰ ነው ያለው። የሰው ልጆች ሰዎችም እየታገቱ ነው፣ አሁንም እየታገቱ ነው ያለው። ንብረትም ወድሟል፣ አሁንም እየወደመ ነው ያለው። በመሰረተ ልማት አውታሮች ላይም የህዝብ መገልገያዎች እንዲስተጓጎሉ እየተደረገ ነው ተደርጓልም አሁንም እየተደረገ ነው ያለው። ይሁን እንጂ ይላሉ የህግ ባለሙያው አቶ ጳውሎስ ተሰማ፣ ህወሓት ቀደም ባሉት ጊዜያት በይፋ የተደራጀም ህጋዊ ቡድን መሆኑ የሚታወቅ ቢሆንም ሸኔ የተሰኘ ቡድን ግን በይፋ የሚገለጸው በመንግስት እንጂም በግልጽ የሚታወቅ አይደለም ብለዋል። ሸኔ ከቅርብ ጊዜ ወደዚህ ይሄ ስያሜ በመንግስት የተሰየመ ስያሜ ነው ወይም ደግሞ እኛ ከሚዲያ የሰማነው ስያሜ ነው። በእርግጥ ሸኔ በሚል ተቋቁሞ ወይም የህግ ሰውነት አግኝቶ የተደራጀ ቡድን ኦፊሻሊ አይታወቅም። የህግ ሰውነት ያለው ድርጅት የለም፣ ወይም ምልክት ወይም ቢሮ ያለው ኦፊሻሊ ድርጅት የለም። በእርግጥ እንደምሰማው በመንግስት ሸኔ የሚባል ቡድን እንዳለና ይህ ቡድንም ደግሞ የተለያዩ ጥቃቶችን በህብረተሰቡ ላይ ወይም ደግሞ በዚህ በአዋጁ የወንጀል ድርጊት የሽብር ድርጊት ናቸው የተባሉትን ይፈጽማል። የሚፈጸሙ ነገሮች አሉ። እንግዲህ የማረጋገጥ ኃላፊነት የመንግስት ነው። የመንግስት ካረጋገጠና ይህን ድርጅት ካቀረበ እንዲሰየም ፕሮሲጀሩ ይፈጸማል ማለት ነው። ህወሓትና ሸኔም በህዝብ ተወካዮች ምክር ቤት ጉዳያቸው ታይቶ በምክር ቤት አባላት በ2/3 ድምፅ ጸድቆ በሽብርተኝነት ድርጅት ከተፈረጁ በኋላም በግለሰብም ይሁን በቡድን ደረጃም ከተፈረጁ ቡድኖች ጋር ግንኙነት የሚያደርግ የህግ ተጠያቂነትን ይዞ ይመጣል ይላሉ የህግ ባለሙያው። በሽብር የተፈረጀ ድርጅት ጋር ንክኪ ያለው ማንኛውም ግለሰብ እንግዲህ ንክኪ ስንል የገንዘብ ድጋፍ ሊሆን ይችላል፣ የንብረት ድጋፍ ሊሆን ይችላል፣ የምክር አገልግሎት ሊሆን ይችላል። እነዚህ ንክኪት ያላቸው ሰዎች በወንጀል ኃላፊነት አለባቸው። በወንጀል የሚቀጡበት የቅጣት አይነቶች በአዋጁ ተዘርዝረዋል። ስለዚህ አንዱም እንግዲህ መንግስት አሳካለሁ የሚለው ከዚህ ከወንጀል ሽብር በኋላ በእነዚህ ነገሮች እየጠረጠረ ያለፈው ነገር ካለ አሁን እንግዲህ በህግ ራይቱን አግኝቷል ማለት ነው። ከኢቲቪ ጋር ቆይታ ያደረጉት የህግ ባለሙያው አቶ ጳውሎስ ተሰማ ህወሓትና ሸኔም በሽብርተኝነት ድርጅት ከተፈረጁ በኋላም በመንግስት መዋቅር ውስጥ ያሉናም ያልተገባ ግንኙነት የሚያደርጉ አካላት ቢኖሩ እንኳን ሰፊ ተጠያቂነትን ይዞባቸው ይመጣል ብለዋል። ከዚህም ባሻገር በሽብርተኝነት ከተፈረጁ ቡድኖች ውስጥ ወጥቶ ወደ ህጋዊ ፓርቲ የሚቀላቀል ግለሰብ ካለም ህጋዊ ሰውነት ያለው ድርጅት የሽብርተኝነት ስያሜን ሊሰጠው እንደሚችል አዋጁ እንደሚደነግግ የህግ ባለሙያው ተናግረዋል።